ዛሬ አዲሱን ካሪኩለም ጀነራል ሳይንስ የስምንተኛ ክፍልን ነው የምንጀምረው። አዲስ አበባ ያለውን ማለት ነው። ኮንተንቱን ብታዩት በዚህ አጋጣሚ ልነግራችሁ የምፈልገው ነገር ብዙ ነገር ተቀይሯል ለማለት ይከብደኛል እውነት ለመናገር። ለምሳሌ የመጀመሪያውን ዩኒት ዩት ስለ ሳይንቲፊክ ሜዥርመንት ስለ ሳይንቲፊክ ኢንቨስቲጌሽን ነው የሚያወራው። ስለ ኢንቨስቲጌሽን ብዙ ላታውቁት ትችላላችሁ። ስለ ሳይንቲፊክ ሜዥርመንት ግን የሰባተኛ ክፍል ፊዚክስ የመጀመሪያው ዩኒት ነው። ስታንዳርዳይዜሽን ኤንድ ሜዥርመንት የሚል ፓርት አለው። ስለዚህ የምታውቁት ነገር ነው ማለት ነው። ሁለተኛው ዩኒት ላይ እንምጣ። ሁለተኛው ደግሞ ስለ ኮምፖዚሽን ኦፍ ማተር ነው የሚያወራው። ስለ ኤርሊ ቲንኪንጎች ለምሳሌ ስለ አተም፣ አቶሞስ ኢንሳይድ አን አተም ምን አሉ፣ ሰብ አቶሚክ ፓርቲክሎች፣ ሞለኪውሎች የሰባተኛ ክፍል ኬሚስትሪ ማለት ነው። ዩኒት 3 ይመስለኛል ወይ ዩኒት 4። ከዛ ደግሞ ክላሲፊኬሽን ኦፍ ኮምፓውንድ ክረምት ላይ የስምንተኛ ክፍልን ኬሚስትሪ ሲሰራ አይታችሁት ከሆነ የመጀመሪያው ዩኒት ሙሉ ስለዚህ ነው፣ ስለ ኦርጋኒክ እና ስለ ኢንኦርጋኒክ ኮምፓውንዶች። ከዛ ደግሞ ሳልት እያለ ይቀጥላል። ዩኒት ፎር ላይ ስንመጣ እዚህ ጋር የማታውቋቸው ነገሮች ሊኖሩ ይችላሉ። ለምሳሌ መስኩላር ሲስተም እና ስኬሌታል ሲስተምን ተምራችኋል ሰባተኛ ክፍል ላይ። በበፊቱ ከሪኩለም ስምንተኛ ክፍል ላይ ደግሞ ሪፕሮዳክቲቭ አለ። ሌሎቹን ያው ነካ ነካ ነው የምናደርጋቸው እንጂ የበፊቱ ከሪኩለም ላይ ብዙም ዲፕ ገብተን አናያቸውም ነበረ። ሶ አዲስ ነገር ያለው እዚኛ ዩኒት ላይ ነው። ዩኒት 5 ላይ ስንመጣ ስለ ኢኮሲስተም ነው የሚያወራው። ኢኮሲስተም ማለት ደግሞ የስምንተኛ ክፍል ባዮሎጂ የበፊቱ የመጨረሻ ዩኒት ነው። ስድስተኛው ዩኒት ይሄኛው ለየት ያለ ነው፣ ከዚህ በፊት አልነበረም። ስለዚህ ይሄኛው እንደ አዲስ የምንማረው ነገር ነው የሚሆነው። የመጨረሻው ዩኒት ሰባተኛውን ዩኒት ስናየው ደግሞ ስለ ፊዚካል ፊኖሜና ኢን ዘ ሰራውንዲንግ ነው የሚያወራው። በዚህ ስር ስለ ላይት ያወራል። የስምንተኛ ክፍል ፊዚክስ የመጨረሻው ዩኒት ነበር ይሄ። ቪዥን ኤንድ ኢሜጂንግ ከላይት ጋር የተገናኘ ነገር ነው። ሳውንድ ነበረ ይሄኛውም፣ ሂትም ነበረ፣ ሰርኪቶች ነበሩ፣ ማግኔቲዝም። ይሄ እንደውም የሰባተኛ ክፍል ላይ ነው ያለው። አብዛኞቹ እዚህ ጋር የስምንት ላይ ያሉ ነበሩ። ሶ ምንድን ያደረጉት ማለት ነው? ባዮሎጂ፣ ኬሚስትሪ እና ፊዚክስ የነበሩትን ኮምባይን አድርገው ጀነራል ሳይንስ አሏቸው። አዲስ ነገር የለም ማለት አይደለም፣ ነገር ግን አብዛኛው ነገር የሚደጋገም ነው። ስለዚህ አንዳንድ ፖይንቶች ላይ ከዚህ በፊት የሰራኋቸውን ቪዲዮዎች ሪፈር ላደርግ እችላለሁ ማለት ነው፣ እነሱን ልሰጣችሁ እችላለሁ። አዲስ የሆነውን ነገር ግን እሰራላችኋለሁ። እናንተም ጥያቄ ካላችሁ መጠየቅ ትችላላችሁ። ስለዚህ ዛሬ የመጀመሪያውን ዩኒት ነው የምንጀምረው። ቤዚክስ ኦፍ ሳይንቲፊክ ኢንቨስቲጌሽን ይላል። ስለ ሳይንሳዊ ጥናቶች ነው ማለት ነው የሚያወራው። ስለዚህ ሁለት ነገሮች አሉ ሜን ኮንተንት ተብለው የተቀመጡ። የመጀመሪያው ሜዥር ማድረግ ነው። እንዴት ነው የምንለካው? በምንድን ነው የምንለካው? ምን አይነት ልኬቶች አሉ? ማንንስ ነው የምንለካው? እነዚህ ነገሮች ማለት ነው። ሌላ ደግሞ ኢንቨስቲጌሽን ማካሄድ፣ ጥናቶችን ማካሄድ ነው። ሶ እነዚህን በሁለት ፓርት እናያቸዋለን ማለት ነው። እዚህ ጋር የዩኒቱን ኢንትሮዳክሽን ያስቀምጥላችኋል፣ ከፈለጋችሁ ማንበብ ትችላላችሁ። ያ ግን ወደ መጀመሪያው ወደ ዋናው ሐሳብ እንገባለን። ሶ እዚህ ጋር የሚያወራው ስለምንድን ነው? ስለ ኦብዘርቬሽን ነው። ሁላችንም አካባቢያችን ላይ ያሉ ነገሮችን ኦብዘርቭ እናደርጋለን፣ እናያቸዋለን። እኛ ብቻ አይደለንም፣ በሳይንስ ውስጥም ኮመን የሆነ በጣም አስፈላጊ የሆነ ነገር ነው። ኢንቨስቲጌሽን ላይ ስንደርስ እናያቸዋለን ስቴፖቹ። ስለዚህ ምልከታ ማድረግ በጣም አስፈላጊ ነው ማለት ነው።
ከዛ በኋላ ጥያቄ መጠየቅ እንጀምራለን። ያየነው ነገር ጥያቄ ይፈጥርብናል ማለት ነው። ለምሳሌ ስለ አንድ ቃ ሳይዝ ሊሆን ይችላል። ስለ ቁመት ሊሆን ይችላል። አብዛኛውን ጊዜ እንደ ጥሩ ምሳሌ የሚወሰደው የሰማዩ ቀለም ነው። ሰማይ ሰማያዊ ነው። አየነው ከዛ ጥያቄ ይፈጠራል። ለምን ሰማያዊ ሆነ? እነዚህን ጥያቄዎች መመለስ እንፈልጋለን። እነሱን ለመመለስ ደግሞ አብዛኛውን ጊዜ ሜጀርመንቶችን ማካሄድ ይኖርብናል። መለካት ማለት ነው። ይሄ ማለት የሰማይን ቀለም እንለካለን ለማለት ፈልጌ አይደለም። ጥያቄ ይፈጠራል የሚለውን ለማሳየት ነው። ሶ የአንድ ኦብጀክት ሳይዝ አለ፣ ቁመቱ አለ፣ ስፋቱ አለ፣ ይዘቱ አለ። እነሱን ነገሮች ለመረዳት ሜጀርመንት እናካሄዳለን። ሜጀርመንት ማለት ልኬት ነው። ስለዚህ አንድን የታወቀ ኳንቲቲ ከማይታወቅ ኳንቲቲ ጋር ኮምፔር ማድረግ ነው። ለምሳሌ እዚህ ጋር አንድ ኳስ አለ እንበል። የዚህን ኳስ ክብደት ፈልጉ ተባላችሁ። ምንድን ነው የምታደርጉት? የሆነ ኪሎ ጋር ትሄዱና እዛ ኪሎ ላይ ኳሱን ታስቀምጡታላችሁ። ከዛ የሆነ ቁጥር ይሰጣችኋል። ለምሳሌ 10 ግራም አላችሁ እንበል። እንዴት አወቀ ይሄ ስኬል ኳሱ 10 ግራም እንደሚመዝን? አንድ ግራም ማለት ምን ያህል እንደሆነ የታወቀ ነው። ስታንዳርድ ነው። ሁሉም ሳይንቲስቶች የሚስማሙበት። ኢትዮጵያ ያለ 1 ግራም እና አሜሪካ ያለ 1 ግራም አይለያዩም። ይህንን ደግሞ ስኬሉም ያውቀዋል። ስለዚህ የማይታወቀውን የኳሱን ክብደት ከሚታወቀው ግራም ጋር አወዳደረው ማለት ነው። ሲያወዳደረው 10 ጊዜ እንደሆነ አየ። ስለዚህ ከስታንዳርዱ ጋር ምኑን አስቀመጠ? ቁጥሯን አስቀመጠ 10 ብሎ ማለት ነው። 10 ግራሞች አንድ ላይ ተሰብስበው ይሄንን ኳስ ያክላሉ ብሎ ይነግረናል ማለት ነው። ይቺ 10 ናት ማግኒቲዩድ የምትባለው። ስለዚህ ስለ ሜጀርመንት ስናወራ ስለ ማግኒቲዩድ እና ስለሆነ ስታንዳርድ ነው የምናወራው ማለት ነው። ወይም ስለ ዩኒት። ታዲያ እንዴት ነው ሜጀር የምናደርገው? ከዚህ በፊት የምናውቀው ትራዲሽናል እና ሞደርን ሜጀርመንት ብለን ነበር። አሁን ደግሞ ኢንዲጂኒየስ እና ሞደርን ተብሎ መጣ። ትራዲሽናል የሚለው በኢንዲጂኒየስ ተተክቶ ማለት ነው። ስለዚህ ኢንዲጂኒየስ ማለት ትራዲሽናል ማለት ነው። ሎካሊ ቤታችን ውስጥ የምንጠቀምበት ነው። ሞደርን የምንለው ደግሞ ሳይንቲስቶች የሚጠቀሙበት፣ ሳይንቲፊክ ኮሚኒቲው በአጠቃላይ ሳይንስን የሚያውቁ ሰዎች የሚጠቀሙባቸው ናቸው። ኢንዲጂኒየሶቹን ነው መጀመሪያ የምናየው። ቅድም እንዳልነው ኢንዲጂኒየስ የምንላቸው ሎካሊ ፕራክቲስ የሚደረጉ ናቸው። ቤት ውስጥ፣ ሰፈር ውስጥ ማለት ነው። ለረጅም ጊዜ የምንጠቀምባቸው እንዲሁም ደግሞ ከአንድ ጀነሬሽን ወደ ሌላ ጀነሬሽን የሚተላለፉ ናቸው። ቤተሰቦቻችን፣ አባቶቻችን፣ አያቶቻችን ሲለኩ ነበረ በዛ መንገድ። ስለዚህ እኛ ምን ለካለን? እነዚህ ናቸው ኢንዲጂኒየስ ሜትድ የሚባሉት። በእነዚህ ሜትዶች ሌንግዝን ወይም ቁመትን ልለካ እንችላለን። ማስን ወይም ክብደትን፣ ታይምን ወይም ጊዜን ልለካ እንችላለን። የመጀመሪያው ሌንግዝ ነው። ሌንግዝ ማለት በሁለት ፖይንቶች መካከል ያለ ርዝመት ማለት ነው። ስለዚህ it is a measure of the distance between two points. ኢትዮጵያ ውስጥ ይህንን ሌንግዝ ለመለካት የምንጠቀምባቸው ብዙ ኢንዲጂኒየስ ዩኒቶች አሉ ወይም ሜትዶች አሉ። ሃንድ ስፓን አለ፣ ዲጂት አለ፣ ኪዩቢት አለ፣ ፉት፣ ፔስ እና አርም ስፓን ናቸው። እያንዳንዳቸውን በስዕል ብናያቸው የበለጠ ይገባናል።
Hand span mi balo? እጃችንን ስንዘረጋው ትልቁ ጣታችንን በአንድ ሳይድ ትንሿን ጣታችንን ደግሞ በሌላ ሳይድ አድርገን በዚህ መልኩ ስንዘረጋው የምናገኘው ስለዚህ በትልቁ ጣትና በትንሿ ጣት መካከል ያለው ዲፈረንስ ነው ማለት ነው ሃንድ ስፓን የሚባለው ስለዚህ ዴፊኒሽኑን ሄደን ብናየው The hand span is the measure of the tip of your little finger to the tip of your thumb. ስለዚህ ከትንሿ ጣታችን እስከ ታምባችን ወይም ደግሞ እስከ ትልቁ ጣት ድረስ ያለው ሜጀር ነው ማለት ነው ሃንድ ስፓን የምንለው እጃችን ምን ሲሆን ስትሬችድ ሲሆን ወይም ሲዘረጋ ማለት ነው ሁለተኛው ደግሞ ዲጂት ነው ዲጂት ላይ ሁለት ጣቶችን ነው የምንጠቀመው ታምብን እንዲሁም ደግሞ ቀጥል ያለውን ጣት ማለት ነው ሄዳ ብናየው ደግሞ እዚህ ጋር A digit is the width of an adult human male fingertip. ስለዚህ ሁለቱ ጣቶቹ አብዛኛው ጊዜ በወንድ ነው የሚወሰደው የሴት ጣቶች ትንሽ ናቸው በሚል ማለት ነው ስለዚህ በወንድ ነው የሚወሰደው ስለዚህ በሁለት ጣቶች መካከል ያለው ዲፈረንስ ነው ማለት ነው ኪዩቢት የሚባለው ደግሞ ክንድ ነው ስለዚህ በዛ ሰው ኤልቦ እና በጣቶቹ መካከለ ያለው ዲስታንስ ነው ማለት ነው ጣቶቹ ስንል ደግሞ ረጅሙ ጣት አለ አይደለ የማህል ጣቱ እስከሱ ድረስ ያለው ዲፈረንስ ይሆናል ማለት ነው ኪዩቢት የሚባለው ሶ ሄደን ዴፊኒሽኑን ማየት ነው it is a measure of distance from the tip of one's elbow to the tip of the middle finger so ያ ሰው እጁን ኤክስቴንድ ሲያደርግ ወይም ሲዘረጋ ከኤልቦ ጀምሮ እስከ ሚድል ፊንገር እስከ መሃል ጣቱ ድረስ ያለው ዲስታንስ ነው ኪዩቢት የሚባል ሌላኛው ደግሞ ፉት ነው ፉት ስንል ደግሞ እግር ማለት ነው ከትልቁ ጣቱ ጀምሮ እስከ ተረከዙ ድረስ ያለው ዲስታንስ ነው ፉት የሚባል ሶ ሄደን ማየት ነው ይሄኛው ነው from the back of the heel ማለትም ከተረከዙ ጫፍ ማለት ነው to the tip of the big toe እስከ ትልቁ የእግር ጣት ድረስ ማለት ነው pace የምንለው ደግሞ አለ pace የምንለው እርምጃ ነው ከፉት ጋር እንዳይምታታባችሁ ፉት ሲሆን እግሩን ነው የምናየው pace ሲሆን ደግሞ እርምጃውን ማለት ነው ስለዚህ ዴፊኒሽኑም የሚሆነው a linear distance measure of a person's extended walk እግሩን በደንብ ዘርግቶ የሚራመድ ሰው ከሆነ በእግሮቹ መካከለ ያለው ዲስታንስ ነው ፔስ የሚባለው ሲራመድ ማለት ነው እዚህ ጋር ግን ሲቆምም ሊሆን ይችላል የመጨረሻው አርም ስፓን ነው አርም ስፓን ደግሞ አንድ ሰው እጁን በሁለቱም ሳይድ ዘርግቶ ሲቆም ነው ስለዚህ ከቀኝ እጁ ጫፍ እስከ ግራ እጁ ጫፍ ድረስ ያለው ማለት ነው ወደዚህ ዞሮ ስለቆመ ነው ቀኝና ግራ ያልኩት እንጂ ገልብጮ አይደለም ሶ ወደ ዴፊኒሽኑም ስንመጣ arm span also known as fathom is the distance from the middle fingertip of the left hand to that of the right hand when you stretch your arms out as far as they can reach ሶ እጃችሁን በቀኝም በግራም በደንብ ለጥጣችሁ ስትቆሙ ከቀኝ እጃችሁ መሃል ጣት ምክንያቱም ከጥግ እስከ ጥግ መሆን ያለበት ረጅሙ ጣት ደግሞ የመሃል ጣት ነው ስለዚህ ከቀኝ እጃችሁ መሃል ጣት እስከ ግራ እጃችሁ መሃል ጣት ድረስ ያለው ነው አርም ስፓን የሚባለው ወይም ፋተም ተብሎ የሚጠራው ማለት ነው ሶ አማራጭ ስም ካለው መያዝ እንዳትረሱ እነዚህ ኢንዲጂኒየስ የሆኑ የሊንግዝ መለኪያዎች ናቸው የማስም ደግሞ አሉ። ማስ ማለት ክብደት ማለት ነው። ከዚህ በፊት እንደምናውቀው ማስ የምንለው በአንድ ሰብስታንስ ውስጥ ምን ያህል ማተር አለ የሚለው ነው። ስለዚህ በአንድ ሰብስታንስ ውስጥ ያለ የማተር ብዛት ነው ማስ ማለት።
ማስንም የምንለካባቸው ኢንዲጂኒየስ ወይም ትራዲሽናል የሆኑ ሜቶዶች አሉ። እዚህ ጋር ሶስት ናቸው በአንደኝነት የተቀመጡት። ወቄት አለ። ይሄንኔ ከዚህ በፊት ሰምቼው አላቅም። ኩንታል አለ እና ፈረሱላ አለ። ወቄት የምንለው ጎልድን ለመለካት ነው የሚያገለግለው። የወርቅን ፓውደር ለመለካት ማለት ነው። ኩንታል የምንለው ደግሞ 100 ኪሎ ግራም ነው የሚመዝነው። አንድ ኩንታል ማለት it is equal to 100 ኪሎ ግራም። እና የተለያዩ ግሬኖችን ስንገዛ ለምሳሌ ጤፍ ወይም ደግሞ ስንዴ ሲገዛ አንዳንዴ በትልቅ ጆንያ ወይም በከረጢት ነው የሚመጣው። እዚህ ጋር ባግ የሚለው እሱን ነው። ያ አንዱ ከረጢት ወይም ደግሞ አንዱ ማዳበሪያ 100 ኪሎ ግራም ነው የሚመዝነው። ያ ነው ኩንታል ማለት። ፈረሱን ላይ የምንለው ደግሞ ከ17 ኪሎ ግራም ጋር እኩል ነው። የምንጠቀምበት ደግሞ ኮፊን ቡና ማለት ነው። እንዲሁም ደግሞ ፔፐር ወይም በርበሬ ለመለካት ነው። ከማስና ክሊንግስ በተጨማሪ ደግሞ ታይምንም መለካት እንችላለን። ታይም ማለት በአንድ ኢንተርቫል ምን ያህል ዲዩሬሽን አለ የሚለውን የሚያሳየን። ኢንተርቫል ማለት በሁለት ነገሮች መካከል ያለ ክፍተት እንደማለት ነው። ታይም ሲሆን ግን ያ ክፍተት ዲዩሬሽን ነው ወይም ደግሞ የጊዜ ርዝማኔ ነው። ያንን ነው ታይም የምንለው። ታይምንም ሜጀር ስናደርግ ኢንዲጂነስ የሆኑ ሜቶዶች አሉ። በዋነኝነት ደግሞ ሻዶ ማየት ማለት ነው። የዛፎችን ጥላ በማየት ጠዋት በየት በኩል ነው ፀሐይ የምትወጣው? በምስራቅ ትወጣለች። ከዛ ትሄድና በምዕራብ ደግሞ ትገባለች። ጠዋት ስትወጣ በዚህ ሳይድ ከሆነች እዚህ ጋር ያለው ዛፍ የሚኖረው ሻዶ ወይም ደግሞ ጥላ ረጅም ነው የሚሆነው። እኩለ ቀን ላይ ኦቨርሄድ ትሆናለች። ምሳ ሰዓት ላይ ከቤት ብንወጣ በጣም ነው የሚያቃጥለን። ምክንያቱም ደግሞ ኦቨርሄድ ናት፣ መሀል አናታችንን ነው የምታገኘን። የዛን ጊዜ ሻዶ ኦልሞስት የለም ማለት ይቻላል እዚህ አካባቢ። አመሻሽ አካባቢ በዚህ ሳይድ ስትሆን ሻዶ አሁንም ረዥም ይሆናል ማለት ነው። ያንን በማየት ነው ጊዜውን የሚናገሩ የነበረው። As the position of the sun changes from morning to evening, the length of the shadow of a tree varies. የዛፉ ሻዶ ወይም ደግሞ ጥላ ቁመቱ ይለያያል። ጠዋት አካባቢና አመሻሽ ላይ ይረዝማል። ሌንግዙ ሃይ ነው የሚሆነው። እኩለ ቀን ላይ ደግሞ ኦቨርሄድ ስትሆን ፀሐይ ኖ ሻዶ ዊል ቢ ሲን፣ አይታይም ማለት ነው። ስለዚህ የጥላውን ወይም የሻዶውን ፖዚሽን በማየት ሰዓቱን አፕሮክሲሜትሊ አጠጋግቶ ይናገራሉ። አሁን አመሻሽ ነው፣ አሁን እየነጋ ነው፣ ወይም ደግሞ ጠዋት ነው ማለት ይችላሉ ማለት ነው። እነዚህ ኢንዲጂነስ ሜቶዶች ናቸው። ሌላው ደግሞ ቮሊዩም ነው። ቮሊዩም ማለት ይዘት ነው። አንድ ነገር ምን ያህል ቦታ ይይዛል የሚለው። ስለዚህ አንድ ኦብጀክት ምን ያህል ስፔስ ኦኩፓይ ያደርጋል የሚለው ነው ማለት ነው ቮሊዩም ማለት። ይሄንን ቮሊዩም በተለያዩ ሜቶዶች ልለካ እንችላለን። ትራዲሽናል በሆኑ ለምሳሌ ጆግን እንጠቀማለን። ቤታችን ውስጥ የሚጠጣው ውሃ ሊሆን ይችላል፣ ወይም ለማስታጠቢያ ሊሆን ይችላል። ለተለያዩ ፐርፐዞች የምንጠቀምበት ፕላስቲክ ካፕ ነው ጆግ ማለት። የሚያገለግለው ደግሞ የፈሳሽ ነገሮችን ቮሊዩም ወይም ይዘት ለመለካት ነው። ሌላው ደግሞ ጣሳ ነው። ጣሳን ደግሞ ለሊኩዊድ ብቻ ሳይሆን ወይም ለውሃ ብቻ ሳይሆን ለሲሪያሎች እንጠቀማለን። ፐልስስ ጥራጥሬ ማለት ነው። በአጠቃላይ ጥራጥሬዎችን ለመለካት ሶሊዶችንም
ገበያ ቦታ ላይ አስተውላችሁ ከሆነ ብዙ ጣሳዎችን ልታገኙ ትችላላችሁ። ሶሊድ ነው እንጂ ያዙት ሊኩዊድ ነገርን አይደለም። ሌላኛው ደግሞ ሲኒ ነው። ሁላችንም ቤት አለሽ ሲኒ። ሲኒ ማለት በጣም ትንሽዬ ሆነሽ ካፕ ናት። የተለመደው ደግሞ ኮፊ ወይም ደግሞ ቡና መጠጣት ነው በሲኒ። ቡና ብቻ ግን አይደለም። ስፓይሶች በጣም በትንሽ አማውንት የሚያስፈልጉ ነገሮች አሉ አይደለ? ቅመማ ቅመሞች ለምሳሌ እነሱ በሲኒ ይቀመጣሉ። ፐልስስ እነዚህ ጥራጥሬዎች ናቸው። ንግድ ቦታ ላይ ነው አብዛኛውን ጊዜ ለምሳሌ ጥራጥሬዎችን በትንሽ በችርቻሮ የሚሸጡ ሰዎች ካሉ በሲኒ አድርገው ሊሸጡ ይችላሉ። ሌላው ብርጭቆ ነው። ብርጭቆ ለሊኩዊድ ነው የሚያገለግለው። ልንጠጣበት ወተት ሊሆን ይችላል፣ ውሃ ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ግላስ ነው። ከሊኩዊድ በተጨማሪ ፐልሶችን ወይም ጥራጥሬዎችን ለመለካት ያገለግላል። ሌላው ኩባያ ነው። ኩባያም ተመሳሳይነት አለው። ኩባያ ደግሞ ኢቲዝ ማግ። ማግ የምንለው እንደዚህ አይነት ነገር አይታችሁ ከሆነ ሱፐርማርኬቶች ውስጥ አካባቢ እነሱን ነው ማግ የምንላቸው። ስለዚህ ኩባያ እንደዚህ አይነት ስትራክቸር ነው ያለው። ለሊኩዊዶች ያገለግላል፣ ለሲሪያሎች ያገለግላል፣ ለፐልስስ ያገለግላል። ሶ እዚህ ጋ ያሉት አራቱ ለሶሊድም ለሊኩዊድም ያገለግላሉ። ለሊኩዊድ ብለን ያለፍነው ማንን ነው? ጆግን ነው ማለት ነው። ከፈለጋችሁ ይሄኛውን ኤክሰርሳይዝ እንስራው። ዲስከስ አባውት ዘ ፕሮብለምስ ዴር ኩድ ቢ ኢን ዩዚንግ ዘ አባቭ ኢንዲጂኒየስ ቮሊዩም ሜዥሪንግ ዲቫይሰስ። እነዚህን ዲቫይሶች ከተጠቀምን ምን አይነት ችግሮች ሊያጋጥሙን ይችላሉ? ትልቁ ችግር የሚሆነው እኩል አይሆንም። ለምሳሌ ገበያ ላይ አንድ ጣሳ ብለው የሚሸጡት ለአንድ ሰው የሚሰጠውና ለሌላ ሰው የሚሰጠው ተመሳሳይ አይደለም። ለአንዱ ይበዛል፣ ለአንዱ ያንሳል። እሱ ነው ትልቁ ፕሮብለም። ፕሮስ ኤንድ ኮንስ ስንባልም ፕሮ ማለት ጥሩ ሳይድ ማለት ነው። ኮን ደግሞ መጥፎ ሳይድ ነው። ስለዚህ መጥፎ ሳይድ እኩል አለመሆኑ ነው። ቫሪያብል ነው የምናገኘው። ፕሮ የምንለው ደግሞ ጠቃሚው ሳይድ ደግሞ በማህበረሰቡ መካከል ኮመን መሆኑ፣ ኤክስፔንሲቭ አለመሆኑ ወይም ደግሞ አንድ ሰው አንድ ጣሳ ለማግኘት ወይም አንድ ብርጭቆ ለማግኘት በጣም ውድ አይደለም። ሄዶ ቢም ባላንስ ወይም ደግሞ ኪሎ ከመግዛት ይልቅ ጣሳ ማግኘት ይቀለዋል። ስለዚህ ለማህበረሰባችን ከፋይናንስ አንጻር፣ ከገንዘብ አንጻር እንዲሁም ደግሞ ከእውቀት አንጻር ጠቃሚ ነው። ሌሎቹ ፊዚካል ኳንቲቲዎች ናቸው ኢን ሳይንቲፊክ ሜትድስ ኦፍ ሜዥርመንት። ስለ ፊዚካል ኳንቲቲ እናውቃለን ከዚህ በፊት። ፊዚካል ኳንቲቲ የምንላቸው ሜዥር መደረግ የሚችሉ ኳንቲቲዎች ናቸው። መለካት የምንችል ከሆነ ፊዚካል ኳንቲቲ ይባላሉ። መለካት ስንል ደግሞ ኔሰሰሪሊ ዳይሬክትሊ መለካት ላይሆን ይችላል። ዳይሬክት ልንለካቸው የምንችላቸው አሉ፣ ከሌሎች ፊዚካል ኳንቲቲዎች ደግሞ ካልኩሌት የምናደርጋቸው አሉ። ለምሳሌ ሌንግዝ፣ ኤሪያ፣ ታይም፣ ቴምፕሬቸር እነዚህ ፊዚካል ኳንቲቲዎች ናቸው። ኤሪያን ብንወስድ ለምሳሌ እንዴት ነው የምንለካው? አንድ ሬክታንግል ቢሰጠን ሌንግዙን እንለካለን፣ ከዛ ዊድዙን እንለካለን፣ ከዛ እናበዛቸዋለን። ስለዚህ ከሁለቱ ፊዚካል ኳንቲቲዎች ነው ይሄኛውን ፊዚካል ኳንቲቲ ካልኩሌት ያደረግነው። እነዚህን ፊዚካል ኳንቲቲዎች ለሁለት እንከፍላቸዋለን፣ ፋንዳሜንታል እና ድራይቭድ ብለን።
Fundamental quantities yemenilacho? Belilasim, base quantity tablo itarralu. Rasachon chilo yek omunacho. Belila quantity? Express my derragu. Lila unit mayas felgacho, yerasacho yallacho maletno. Base quantity tabalu bet mknet regmo? Lelilush quantity uch in the base silem yagalagilun. Lilush quantity uch sinnin? Le derived quantity uch yalin. Sabatinacho yallun fundamental wim basic quantity uch. Nasum lengths, mass, time, temperature, electric current, luminous intensity, amount of substance nacho. Bazi unit sirgin, hullunum mannayim, aratun lo minnayo. Lela uziga, SI unit yemmilon. SI unit, international system of unit na. Alam akkafa wye hone system na. Selezi yetim hager yalle scientist miyak ono maalit na. It is a system of measurement based on base units. Base unit ush la yita meserrata wem degmo, ka fundamental ush yita ush sadu nacho, hullum unit ush ziyalut. Measurement is the comparison of a known quantity with some known quantity. Kedde mendal kwachu measurement malet, andin yemma yita wak nagar. Wasden ka mita wak nagar gara, compare madragna. Kwasun ka gram gara compare adirgen, 10 gram ush nacho yannin kwas, yemmisat un indal lo malet. Kazi quantity gano, compare minna adirga alin adilla, ehe quantity demo mindinna, unit ibala. Ka gram gara no compare adirgeno, ehe gram mindinna, unit na. Selezi measure ka adirgen bohala, result achin, Hulet nagar linoro yiggabal maletna. Hulet parto chalut. Yeme jemmerew, kutru na. Keddim magnitude bilen yallatna. Hulet tenyaw degmo unitu na maletna. Lemsali 32 kilogram katabalin. Chi 32 yemmittilwa magnitude nat. Kilogram degmo unit na maletna. Selezi, maninyo measurement. Any measurement consists of two parts. Hulet parto chalut maletna. Yeme jemmerya magnitude, hulet tenyo regmo unitu maletna. Quantity uch fundamental inna drive de tablo inda mi kaffalu tullu, unitu chacho rasu fundamental inna drive de tablo ikkaffalan. Fundamental quantity uchin measures in nadirg, yemminna genyacho unit uch, fundamental unit zibbalalu. Nazi fundamental unit uch, lelo uch unit uch lai depende aragu. Mekneatum quantity uchu, lela quantity lai depende sila maya adargu maalitna. Sabat nacho bilanan, ziga arat nacho alut. Lengths, meter no, SI unitu. Mass kilogram no. Time second no, temperature demo Kelvin no maletna. Derived physical quantity ush lai sin met adagmo. Min lai depende adirgalu, fundamental quantity ush lai depende adirgalu. And weim kazia belai fundamental quantity ushin, and lai bama adrag. Bama bazat, wei bama kafel, wei power bama adrag, yemin nagenya chon acho. Innezin no derived quantity yemenilacho. Ka fundamental uch derive yetederragu maletna. Lemsale speed in nused. Speed malet, distance over time. Distance, weim demu length yalno, rasun ichale fundamental unit no, weim fundamental quantity no. Time im rasun ichale fundamental quantity no. Innesun divide bama drag no. Drive dun, speed ni agenya no maalitna. Selezi ziga maayit nchilalne.
Area malet lengths times widths no. Selezi meter times meter no. Meter square malet no. Volume malet lengths times widths times height no. Him meter no, him meter no, him meter no. Selezi meter cube risatana. Speed kitim indallo meter per second no. Density dagmo density malet mass over volume no. Massachin kilogram no. Volume dagmo kitim indallo meter cubed no. Selezi over meter cubed yonal malet no. Ihe no density achinam ihono. So zigam mesayen indeed la area ka fundamental unitoch unitun drive in demen nadergen. Aun isarrano nagerno lengthsin be widths abbasten lengths meter no widthsin meter no selezi sinabazacho meter square isetunal. Speedum la lik indeza. Speed malet distance over time. Distance meter no time degmo second no milon hasab no miizaw malet no. Lelo chudag mo prefix oshnaj. Sila prefix and yum demo sila scientific notation. Deep yon an agar mawak amit fellugu kahone. Already YouTube le yallon yabal la phone ye physics video mayit tichilal lach. Ezi gagin hasabun inni. Prefix ochin yem minnit tak kamo. Kut aroch bet am tillik o yem demo bet am tinnish si khonun. እነዚህ በጣም ትልቅ ወይም በጣም ትንሽ የሆኑ ቁጥሮች አሳጥረን በሾርት ሃንድ ስንጽፋቸው ፕሪፊክስ ይባላል። ብዙ ናቸው የምንጠቀምባቸው ፕሪፊክሶች የአምና መጻፍ ላይ ብታዩ ብዙ ናቸው ያሉት። እዚህ ጋር ግን የተቀመጡት አምስት ብቻ ናቸው። ሜጋ ማለት 10 ደ ፓወር ኦፍ 6 ማለት ነው። ይሄ ማለት አንድን ጽፋችሁ 6 ዜሮዎችን መጻፍ ማለት ነው። ኪሎ ማለት 10 ደ ፓወር ኦፍ 3 ነው። ስለዚህ አንድን ጽፋችሁ 3 ዜሮዎችን ማለት ነው። ሴንቲ ማለት 10 ደ ፓወር ኦፍ ማይነስ 2 ነው። አንድን ጽፋችሁ ወደ ኋላ 2 ነጥብ መሄድ። ሚሊ ማለት 10 ደ ፓወር ኦፍ ማይነስ 3 ነው። ስለዚህ አሁንም አንድን ጽፋችሁ ወደ ኋላ 3 መሄድ ማለት ነው ነጥብ። ማይክሮ ነው ማይክሮ ደግሞ 10 ደ ፓወር ኦፍ ማይነስ 6 ነው። ስለዚህ አንድን ጽፋችሁ ወደ ኋላ 6 ቁጥራችሁ ነጥባ ማስቀመጥ። እነዚህ ናቸው ኮመን የሆኑት። አሉ ግን ሌሎችም ቴራ ጊጋ ሄክተር የሚባሉ ማለት ነው። ሶለ ምንድነው እነዚህን እናየው? ኮንቨርዥን ስለሚያስፈልገን ሜጀርመንት ስናካሂድ ሳይንስ ላይ ከአንድ ዩኒት ወደ ሌላ ዩኒት መቀየር ግዴታ ነው ያስፈልገናል። ለምሳሌ አንድን ማስ ሜጀር ስናደርግ በግራም ሜጀር አድርገን ወደ ኪሎግራም መቀየር ሊኖርብን ይችላል። በሜትር ሜጀር አድርገን ወደ ኪሎ ሜትር መቀየር ሊኖርብን ይችላል። ስለዚህ እንዴት እንደምንቀይር ማወቅ አስፈላጊ ነው። ያንን ለማድረግ ደግሞ ፕሪፊክሶቹን ማወቅ ኢዚ እንዲሆን ነው የሚያገለግለን። ፕሪፊክሱን ካወቅን በጣም ቀላል ነው የሚሆነው። ለምሳሌ ይሄንን ይዩት 6.5 ኪሎ ግራምን ወደ ግራም ቀይሩት ነው የሚለው። ስለዚህ ምንድነው ያደረገው? ኪሎ ቦታ ላይ ቀጥታ 1000 አስገባ። ምክንያቱም ኪሎ ማለት ስንት ነው ብለናል? 1000 ነው ስላልን ማለት ነው። ከዚህ በፊት የምናደርገው ምን ነበር? 1 ኪሎ ግራም 1000 ግራም ከሆነ 6.0 ግራም ደግሞ ስንት ይሆናል ብለን ነበር ካልኩሌት የምናደርገው። ፕሪፊክሱን ካወቀን ግን ቀጥታ የፕሪፊክሱ ቦታ ላይ ማስገባት ቁጥሩን ማለት ነው።
ሁለት መቶ ሜትርን ወደ ኪሎ ሜትር ቀይሩ ስንባልስ? አብዛኛውን ጊዜ ግራ ለማጋባት ፕሪፊክስ የያዘውን በቀኝ ሳይድ ያደርጉታል። በዚህ ጊዜ ገልብጡት እናንተ። ስለዚህ አንድ ኪሎ ሜትር ማለት ስንት ሜትር ነው? ኪሎ ቦታ ላይ አንድ ሺህ ማስገባት ነው። ስለዚህ አንድ ሺህ ሜትር ይሆናል ማለት ነው። ስለዚህ አንድ ኪሎ ሜትር አንድ ሺህ ሜትር ነው። ሁለት መቶ ሜትር ስንት ኪሎ ሜትር ይሆናል ብላችሁ ክሪስ ክሮስ ማድረግ። አንድ ሜትር ስንት ኪሎ ሜትር ይሆናል ብላችሁ ከጀመራችሁ ግን ይከብዳችኋል። ስለዚህ ፕሪፊክስ የያዘውን ሳይድ ሁል ጊዜ በግራ በኩል አድርጉት። ምሳሌ ከመጀመሪያው ኤን እንስራ። 0.6 ኪሎ ሜትርን ወደ ሴንቲሜትር ቀይሩት ነው የሚሉት። ይዩት፣ አሁን መሀል ላይ ምን አለ? ሜትር አለ። ሜትርን ዘለው ነው ቀጥታ ወደ ሴንቲሜትር የሄዱት። እኛ ግን እንዲቀለን መጀመሪያ ከኪሎ ሜትር ወደ ሜትር፣ ከዛ ከሜትር ወደ ሴንቲሜትር እንቀይራለን። ሶ ወደ ሜትር ለመቀየር ኪሎን መተካት ነው በአንድ ሺህ። ስንት ይሆናል? 0.6 ሲባዛ በአንድ ሺህ ሜትር ይሆናል ማለት ነው። ምክንያቱም ኪሎን በአንድ ሺህ ስለተካን ሜትር ናት የምትቀረው። አንድ ዜሮ ስናጠፋ ነጥቧ ታልፋለች። ስለዚህ ስንት ይሆናል? 600 ሜትር ይሆናል ማለት ነው። ግን አልደረስንም መልሳችን ላይ። የተጠየቅነው በሴንቲሜትር ነው፣ ያገኘነው በሜትር ነው። ስለዚህ 600 ሜትርን ወደ ሴንቲሜትር እንቀይራለን ማለት ነው። ይህንን ወደ ሴንቲሜትር። ቅድም እንዳልኳችሁ ፕሪፊክስ ያለውን ሳይድ ሁል ጊዜ ወደ ግራ ለማድረግ ሞክሩ። ስለዚህ ምን እናደርጋለን? አንድ ሜትር 100 ሴንቲሜትር ስለሆነ 600 ሜትር ስንት ይሆናል ትላላችሁ። እዚህ ቦታ ላይ ብትቀይሩት አንድ ሴንቲሜትር ስንት ይሆናል ብላችሁ መጀመር ትችላላችሁ። ግን ይከብዳል፣ አሁን ሳስበው ይከብዳል። ስለዚህ በዚሁ ሜትር መስራት ትችላላችሁ፣ ከዚህ በፊት በምታውቁት ማለት ነው። አንድ ሜትር 100 ሴንቲሜትር ከሆነ 600 ሜትር ስንት ይሆናል? ክሪስ ክሮስ ስታደርጉ 600 ሲባዛ በመቶ ሲካፈል ለአንድ ነው የሚቀራችሁ። ስለዚህ ስንት ይሆናል ማለት ነው? 600 ሲባዛ በመቶ 60 ሺህ ይሆናል ማለት ነው። ስለዚህ የመጀመሪያው መልስ ይሄ ነው ማለት ነው። ሁለተኛውን ደግሞ እንስራ። በፕሪፊክስ ማስቀመጥ ነው። በፕሪፊክስ ከማስቀመጣችሁ በፊት መጀመሪያ ወደ ሳይንቲፊክ ኖቴሽን መቀየር አለባችሁ። ወደ ሳይንቲፊክ ኖቴሽን ስንቀይር ኤ ታይምስ ቴን ደ ፓወር ኦፍ ኤን በሚለው ፎርም ነው የምናስቀምጠው። ኤ ደግሞ በአንድና በአስር መካከል መሆን አለባት። አስርን አትጨምርም። ስለዚህ ለምሳሌ 5 የሆነ ቁጥር ሲባዛ ቴን ደ ፓወር ኦፍ የሆነ ቁጥር ሆኖ ነው መቀመጥ ያለበት ማለት ነው። ስለዚህ እዚህ ጋር ያሉትን ነጥቦቹን ሙቭ በማድረግ በአንድና በአስር መሀል እንዲሆኑ ማድረግ ነው ሀሳባችን። አሁን እዚህ ጋር ነጥቧን አንድ ሙቭ ብናደርጋት 350 ነው የሚሆነው። በዜሮ እና በአስር መሀል አይደለም። ስለዚህ ድጋሚ ሙቭ እናደርጋለን፣ 35 ይሆናል። ድጋሚ ሙቭ እናደርጋለን፣ ሶስቴ ሙቭ አረግን ማለት ነው። ሶስቴ ሙቭ ስናደርግ 3.5 ነው የምናገኘው። ስለዚህ 3.5 ሲባዛ ቴን ደ ፓወር ኦፍ ብለን ሶስትን ነው የምንጽፈው። ግን ፖዘቲቭ ነው ወይስ ኔጌቲቭ? ወደ ግራ ከሄዳችሁ ሁልጊዜ ፖዘቲቭ ነው፣ ወደ ቀኝ ከሄዳችሁ ደግሞ ኔጌቲቭ ነው። አሁን ነጥቧ እዚህ ጋር እንደነበረች ነው የምናውቀው። ከዛ ወደ ግራ ነው ሶስት የወሰድናት። ስለዚህ ፖዘቲቭ ነው ማለት ነው።
ቢን እንስራ። ይህንን በአንድና በአስር መካከል ስናደርግ ስንት ነው የሚሆነው? አንድ ነጥብ ሁለት። ሶ ነጥቧ እዚህ ጋር ነው ያለችው። አንድ ሁለት ሶስት ጊዜ ሙቭ አደረግናት ማለት ነው። ስለዚህ ታይምስ ቴን ደ ፓወር ኦፍ ስሪ ይሆናል፣ ግን ወደ ቀኝ ስለሆነ ማይነስ ነው የሚሆነው። ሲ ላይ ብንመጣ ዋን ነው የምንለው፣ ከዛ ሁለት ነው የምንመጣው። ምክንያቱም አንድ ብቻ ከወጣን ዜሮ ነጥብ አንድ ነው የምናገኘው። ነጥቧ አንድ ሙፍ ታደርጋለች ማለት ነው ወደዚህ። ስለዚህ ዋን ታይምስ ቴን ደ ፓወር ኦፍ ሁለቴን ያወጣናት፣ ስለዚህ ሁለት ነው የምትሆነው፣ ግን ወደ ቀኝ ስለሆነ ኔጌቲቭ ነው የምትሆነው። ከዛውም በፕሪፊክስ መተካት ነው። ቴን ደ ፓወር ኦፍ ማይነስ ቱ ማን ነው? ሴንቲ ነው። ስለዚህ ዋን ሴንቲግራም ይሆናል ማለት ነው። ይቺ ግራም እንዳለች ናት፣ የትም አልሄደች። ስለዚህ አንድም እንዳለች ትወርዳለች። ቴን ደ ፓወር ኦፍ ማይነስ ቱን በሴንቲ መተካት። እዚህ ጋርም እንምጣ። ሰከንድ እንዳለች ናት። 1.2 እንዳለች ትወርዳለች። ቴን ደ ፓወር ኦፍ ማይነስ 3 በሚሊ ይተካል፣ ሚሊ ሰከንድ ይሆናል ማለት ነው። እዚህ ጋር የመጣልን 3.5 ታይምስ ቴን ደ ፓወር ኦፍ 3 ነው። 3.5 እንዳለች ትወርዳለች። ቴን ደ ፓወር ኦፍ 3 ኪሎ ነው። ከዛ ሜትር ትወርዳለች ማለት ነው። ስለዚህ በዚህ መልኩ ነው ሳይንቲፊክ ኖቴሽን መጀመሪያ ጽፈን ወደ ፕሪፊክስ የምንቀይረው። ሌላው ፊዚካል ኳንቲቲዎችን ሜዥር ማድረግ ነው። ቅድምም ስናወራ ነበር ስለ ኢንዲጂኒየሶቹ ወይም ስለ ትራዲሽናሎቹ አይተናል። አሁን ደግሞ ኢንስትሩመንቶችን በመጠቀም ሞደርን በሆነ ሜትድ እንዴት ነው የምንለካው የሚለውን ነው የምናየው። ዩዚንግ አፕሮፕሪየት ዲቫይስስ፣ ትክክለኛ ዲቫይሶችን ማለት ነው። የመጀመሪያው ማስ ነው የሚለካው። ማስን ለመለካት የምንጠቀመው ባላንሶችን ነው፣ ወይም ከዚህ በፊት እንደምናውቃቸው ቢም ባላንስ የምንላቸው። እዚህ ጋር ግን ብዙ የባላንስ አይነቶች ስላሉ ነው ባላንስ ብቻ ያለው። ለምሳሌ ቶፕ ፓን ባላንሶች አሉ፣ ከላያቸው ላይ ፓን ያላቸው ማለት ነው። ቴብል ባላንሶች አሉ፣ አብዛኛውን ጊዜ ሱቅ የምናገኛቸው። ስፕሪንግ ባላንሶች አሉ። ይህንን እንደውም ስሙን የት ነው የምናውቀው? ፎርስን ሜዥር ማድረጊያ ጋር። ግን አንዳንድ ጊዜ አትክልት ቤቶች ላይ ወይም ጁስ ቤቶች ላይ ካያችሁ ማስን ሜዥር ለማድረግ የሚጠቀሙበት ስፕሪንግ ባላንስ አለ። ፕላትፎርም ባላንሶች አሉ። እነዚህ ደግሞ አብዛኛውን ጊዜ ወፍጮ ቤት አካባቢ የምንጠቀምባቸው። ከዛ ኤሌክትሮኒኮች አሉ፣ ሱፐርማርኬቶች ሊሆኑ ይችላሉ፣ አድቫንስድ የሆኑ ቦታዎች ላይ የምታገኟቸው ማለት ነው። እነዚህ ማስን ሜዥር የምናደርግባቸው ናቸው። ሜዥር አድርገን ግን ማግኒቱድ ያስፈልጋል፣ ፕላስ ዩኒት ያስፈልጋል። ዩኒቱ ደግሞ ኤስአይ ዩኒት ሊሆን ይችላል፣ ነን ኤስአይ ዩኒት ሊሆን ይችላል። የማስ ኤስአይ ዩኒት ኪሎግራም ነው። ነን ኤስአይ የሚባሉት ደግሞ ግራም ሊሆን ይችላል፣ ለምሳሌ ፓውንድ ሊሆን ይችላል፣ አውንስ ሊሆን ይችላል። ማሱ በጣም ትንሽ ከሆነ ግራምን እንጠቀማለን። ማሱ ደግሞ ከአንድ ግራም በታች ከሆነ፣ በጣም ትንሽ ከሆነ ሚሊግራምን መጠቀም እንችላለን። ትልቅ ከሆነ ደግሞ ኩንታልን መጠቀም እንችላለን። ኩንታል ማለት ስንት ነበር? 100 ኪሎ ግራም። ቶንንም ልንጠቀም እንችላለን ማለት ነው። እዚህ ጋር ሌንግዝ ይላል፣ ግን ማስ ብለን እንተካዋለን። ምክንያቱም እዚህ ጋር ያሉት ዩኒቶች የሌንግዝ አይደሉም፣ የማስ ናቸው። 1 ኪሎ ግራም 1000 ግራም። ኪሎ ማለት ራሱ 1000 ስለሆነ ማለት ነው። አንድ ግራም ደግሞ 1000 ሚሊ ግራም ነው።
ይህንንም በዚህ መልኩ መያዝ ትችላላችሁ። በሳይንቲፊክ ኖቴሽን በፕሪፊክስ እንዴት እንደምንሄድ ባሳያችሁ ደስ ይለኝ ነበር፣ ግን ኮምፕሊኬትድ ስለሚሆን እንደዚሁ ያዙት። አንድ ኩንታል 100 ኪሎ ግራም ነው። አንድ ቶን ሲሆን ደግሞ 1000 ኪሎ ግራም። ስለዚህ 10 ኩንታል ነው ማለት ነው። ምክንያቱም 10 እንዳለች ሆና ኩንታል ቦታ ላይ 100 ኪሎ ግራምን ብንተካ 10 ጊዜ 100 1000 ስለሚሰጠን ማለት ነው። እዚህ ጋር ያለውን ኤግዛምፕል ዩት How much is 1200 gram in kilogram? ስለዚህ 1 ኪሎ ግራም ማለት 1000 ግራም ነው። 1200 ግራም ስንት ኪሎ ግራም ነው ብላችሁ ክሪስ ክሮስ 1200 ሲባዛ በአንድ ሲካፈል ለ1000 ነው የሚቀራችሁ። እነዚህን ታጣፋላችሁ። 12 ሲካፈል ለ10 1.2 ታገኛላችሁ ማለት ነው። ሌላው ደግሞ ሌንግዝን ሜጀር ማድረግ ነው። ሌንግዝ ማለት ቁመት ነው። ስለዚህ አንድ ኦብጀክት ምን ያህል ረጅም ነው የሚለውን ነው የሚያሳየው። የኦብጀክቱ ሳይዝ ላይ ተመስርተን የተለያዩ ነገሮችን እንጠቀማለን፣ ወይም የተለያዩ መለኪያዎችን። ለምሳሌ ለመለካት አንዳንድ ጊዜ ደብተር ሊሆን ይችላል፣ ወረቀት ሊሆን ይችላል። ለመለካት ምን እንጠቀማለን? ማስመሪያ እንጠቀማለን። ነገር ግን አንድ አናጢ የሚሰራው ቤት ጋር ሄዶ ማስመሪያ ልጠቀም ማለት አይችልም፣ ምክንያቱም ሳይዛቸው አይመጣጠንም። ስለዚህ ሳይዛችን ላይ ተመስርተን ነው ኢንስትሩመንት የምንመርጠው ማለት ነው። እዚህ ጋ ሜትር ሩለሮች አሉ፣ ሜዥሪንግ ቴፕ አለ። ይሄኛው ለቁመት የምንጠቀምበት ነው፣ ሜትር የምንለው። ይሄኛው አብዛኛውን ጊዜ ልብስ ቤቶች ላይ አጋጥሟችሁ ከሆነ የሚጠቀሙበት ነው፣ ወገብ እግር አካባቢ ላይ ለመለካት ማለት ነው። በአጠቃላይ የሚተጣጠፍ ስለሆነ እሱን ይመርጡታል። ቨርኒየር ካሊፐሮች አሉ። ከሁሉም አንጻር በጣም የተሻለ ልኬት የሚያሳየው ቨርኒየር ካሊፐር ነው፣ ሞደርንም ስለሆነ ማለት ነው። የሌንግዝ ኤስአይ ዩኒት ደግሞ ሜትር ነው። ነገር ግን ሌንግዙ በጣም ትልቅ ከሆነ ረዥም ከሆነ ለምሳሌ ከአዲስ አበባ ናዝሬት ወይም ደግሞ አዋሳ ያለውን ከሆነ መለካት የምንፈልገው በሜትር ከመግለጽ በኪሎ ሜትር መግለጽ ነው የሚሻለው፣ ረጅም ስለሆነ ማለት ነው። በሜትር ከገለጽ ነው በጣም ትልቅ ቁጥር ነው የሚሆነው። ለዛ ነው ኪሎ የምትለዋን ፕሪፊክስ የምንጠቀመው። አጭር ከሆነ ደግሞ ሌንግዙ ሴንቲሜትር ወይም ሚሊሜትርን እንጠቀማለን። ወረቀት ላይ ስዕል ስንስል ለመለካት ኪሎ ሜትርን አንጠቀምም። ሶ እንደዚህ አይነት ኮመን ሴንስ የሆኑ ነገሮችን ማወቅ አስፈላጊ ነው ማለት ነው። ሪሌሽንሽፓቸውን ስናይ 1 ኪሎ ሜትር 1000 ሜትር ነው። ኪሎ ቦታ ላይ 1000 መተካት። 1 ሜትር 100 ሴንቲሜትር ነው። 1 ሴንቲሜትር 10 ሚሊ ሜትር ነው። ከዚህ በፊት የምናውቀው ነገር ነው። Note that when we are measuring lengths using these devices, do not forget to place the zero mark exactly at one end of the thing you are measuring and read the scale at the other end. እነዚህ ነገሮች በመጠቀም ስለካ ለምሳሌ ይሄን እርሳስ መለካት ፈለግን እንበል፣ ዜሮ ነው ማስቀመጥ ያለብን እዚህ ጋር። ከዛ እዚህ ጋር ስናነበው ስንት ይሆናል? 8 ይሆናል። ከአንድ ብንጀምር ኖሮ 9 ይሆን ነበር። ስለዚህ በእኛ ስህተት ምክንያት 9 ሴንቲሜትር ነው ብለን ሪፖርት እናደርጋለን፣ ወይም እዚህ ጋር በኢንች ስለሆነ 9 ኢንች ነው ብለን ሪፖርት እናደርጋለን፣ ስህተት ይሆናል ማለት ነው። ስለዚህ ዜሮን ማስቀመጥ መርሳት የለብንም። እዚህ ጋር ሞር ኮንቨርዥን ያለው ከአንዱ ዩኒት ወደ ሌላው ዩኒት ኮንቨርት ማድረግ። አንድ ሜትር ውስጥ ስንት ሚሊ ሜትሮች አሉ ነው የሚለው። ስለዚህ መጀመሪያ ሜትርን ወደ ሴንቲሜትር ቀይሩት።
1 ሜትር 100 ሴንቲሜትር 1 ሴንቲሜትር 10 ሚሊ ሜትር ከሆነ 100 ሴንቲሜትር ስንት ሚሊ ሜትር ነው? ክሪስ ክሮስ 100 ሲባዛ በ10 1000 ታገኛላችሁ ማለት ነው። ሌላው ታይም ነው። ቀደም እንዳልነው ስለ ዲዩሬሽን ነው የሚያወራው። ስለ ጊዜ ርዝማኔ ማለት ነው። ኳንቲፋይ ያደርጋል ስንል በቁጥር ነው የሚገልጸው። ጊዜን ስንገልጽ በሰዓት ነው የምንገልጸው፣ በደቂቃ ነው፣ በሰከንድ ነው። ቁጥሮችን በመጠቀም ኳንቲቲ ማለት ነው። ታይምን ሜጀር ስናደርግ ስቶፕ ዋችን ወይም ክሎክን እንጠቀማለን። ስቶፕ ዋች የምንለው እጃችን ላይ የምንጠቀመው፣ ክሎክ ደግሞ አብዛኛውን ጊዜ ግድግዳ ላይ የሚሰቀለው ማለት ነው። ዲጂታሎችም ግን አሉ፣ አብዛኛውን ጊዜ እንደ አላርም የምንጠቀምባቸው። የታይም ኤስአይ ዩኒት ሰከንድ ነው። ግን ረጅም ከሆነ ኢንተርቫሉ ሚኒትን ልንጠቀም እንችላለን፣ አወርን ልንጠቀም እንችላለን። ዴይ፣ ዊክ፣ መንስ፣ ይር፣ ዲኬድ፣ ሴንቸሪ፣ ሚሊኒየም እያለ ይቀጥላል። ዲኬድ ማለት ስንት ዓመት ነው? 10። ሴንቸሪ 100። ሚሊኒየም ደግሞ 1000 ናቸው። በተለያዩ ዩኒቶች መካከል ይሄ በጣም ቀላል ነው፣ ኤሌመንተሪ የሆነ ነገር ነው። አንድ ሰዓት 60 ደቂቃ ነው። አንድ ደቂቃ 60 ሰከንድ። አንድ ቀን 24 ሰዓት፣ አንድ ሳምንት 7 ቀን፣ አንድ ዓመት ደግሞ 365 ወይም 366 ቀናቶች ነው ማለት ነው። ከዛ ይሄን ኮንቨርት ማድረግ በጣም ቀላል ነው። አንድ ሰዓትን ወደ ሰከንድ ቀይሩ ከተባላችሁ መጀመሪያ ወደ ሚኒት፣ ከዛ ደግሞ ወደ ሰከንድ ትቀይራላችሁ። ሌላ ሜጀር የሚደረገው ደግሞ ፋንዳሜንታል ወይም ቤዚክ የሆነው ፊዚካል ኳንቲቲ ቴምፕሬቸር ነው። ቴምፕሬቸርን ሜጀር ለማድረግ የምንጠቀመው ቴርሞሜትርን ነው። ቴርሞሜትር ኢዝ ዘ ዲቫይስ ዩዝድ ቱ ሜጀር ዘ ቴምፕሬቸር ኦፍ አን ኦብጀክት ኦር ፕሌስ። የአንድን ዕቃ ወይም የአንድን ቦታ ቴምፕሬቸር ለመለካት የምንጠቀመው ቴርሞሜትርን ነው። ኤስአይ ዩኒቱ ደግሞ ኬልቪን ይባላል። አብዛኛውን ጊዜ የምንጠቀመው ዲግሪ ሴልሺየስ ወይም ደግሞ ዲግሪ ፋራናይትን ነው እንደየቦታችን። ኢትዮጵያ ውስጥ ከሆነ አብዛኛውን ጊዜ ሴንቲግሬድ ወይም ሴልሺየስ ነው የምንለው። አሜሪካ አካባቢ ደግሞ ፋራናይት ነው የሚባለው። ኤስአይ ዩኒቱ ግን ኬልቪን ነው። ቴርሞሜትሮችን ስናይ ደግሞ አናሎግ ወይም ዲጂታል ሊሆኑ ይችላሉ። ዲጂታል የምንላቸው በዚህ መልኩ ቁጥር የሚያሳዩ ናቸው። አናሎግ የምንላቸው ደግሞ በሙቭመንታቸው ምክንያት ሜጀር እንድናደርግ የሚረዱን ማለት ነው። ለምሳሌ ሜርኩሪ ቴርሞሜትር ወይም አልኮል ቴርሞሜትር ሞቃት ቦታ ውስጥ ስንከታቸው ኤክስፓንድ ያደርጋሉ። ያንን ኤክስፓንሽን በማየት ነው ምን ያህል ነው ወደ ላይ ከፍ ያሉት የሚለውን በማየት ቴምፕሬቸሩን የምናውቀው። ዲጂታሎች ግን ራሳቸው ቁጥሩን ይነግሩናል።